በዘመናችን ባሉ የኦርቶዶክስ ልዩ ወንጌል ሰባኪዎች ዘንድ ኃጢአተኛው ሰው የእግዚአብሔርም ጸጋ የኃጢአተኛውም ሰው መልካም ሥራ እንዲሁም በምድር ላይ እያለ ወደ ቅዱሳንና ወደ መላእክት ያቀረበው ጸሎቱና ምልጃው ሳድኑት ቢቀሩ ወደ ሲኦል ነፍሱ ከወረደች በኋላ በቅዱሳንና በድንግል ማርያም ምልጃ እንዲሁም ድንግል ማርያም በከፈለችው ቤዛነት ይድናል ተብሎ የሚሰጥ የመዳን ትምህርት አለ። ይህ ማለት ከክርስቶስ ሌላ የመዳን መንገድ እንዳለ አስረግጠው የሚያስተምሩት ትምህርት ነው። እንግዲህ ምንም እንኳ ቤተክርስቲያናችን በአደባባይ ከክርስቶስ ሌላ ቤዛነትን የከፈለ ፍጡር አለ ብላ በአደባባይ ለመናገር ባትደፍርም ድንግል ማርያም ሰዎችን ለማዳን ስትል ስለ ኃጢአታችን ሞታለች ብላ የምታስተምር ቤተክርስቲያን እንደሆነች የሚያሳብቅባት የሚናገርባት መጽሐፍ ወገኖቼ በጉያዋ ውስጥ ይዛ እንዳለች መታወቅ ይኖርበታል። ወገኖቼ ይሄንን የምለው ያለ ምክንያት አይደለም። ስለ ድንግል ማርያም ሞትና ትንሣኤ እንዲሁም ስለ እርገቷ የሚናገሩ ብዙ መጽሐፍት አሉ። ለምሳሌ የቤተ ክርስቲያናችን መጽሐፍ በሆነው ነገረ ማርያም ገጽ 764 እና 765 ባለው ምንባብ እንዲህ ይነበባል። ከ9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት፣ ጌታችን ኢየሱስ ክርስቶስ ማለት ነው። እነዚህንም ነፍሳት እመቤታችን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን ከገሃነመ እሳት አውጭን ብለው ቢያለቅሱባት እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማረልኝ አለችው፣ ኢየሱስ ክርስቶስን ማለት ነው። እርሱም ፀሐየ ጽድቅ ጌታችን ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘለዓለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህን ነፍሳት ዘለዓለም በገሃነም ወርደው ቢቀሩ እንኳን አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለች ይላል። ድንግል ማርያም የጽድቅ መገኛ ሆናለች ማለት ነው። እንግዲህ በዚህ ምንባብ ውስጥ የምንመለከተው ከልዩ ወንጌልነት ያለፈ ትልቅ ኑፋቄ መኖሩን ነው። ምክንያቱም ድንግል ማርያም ስለ ኃጢአተኞች ስትል ምትክ ሆና ሞታለች ማለት ትልቅ ዘበት ነው፣ ትልቅ ኑፋቄ ነው። እዚህ ላይ እናስተውል። እዚህ ላይ የምንመለከተው የዘመናችን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መምህራኖቻችን ትምህርት በክርስትናችን ውስጥ ሁለት አዳኞች፣ ሁለት ቤዛዎች፣ ሁለት የአዲስ ኪዳን መካከለኞች፣ ሁለት ክርስቶሶች አሉ ብለው ማስተማራቸውን ነው የምንመለከተው። የመጀመሪያው አዳኝ ኢየሱስ ክርስቶስ ሲሆን የማዳኑን ሥራ ፈጽሞ በአብ ቀኝ የተቀመጠው ክርስቶስ ነው። ሁለተኛዋ አዳኝ ድንግል ማርያም ናት። ድንግል ማርያም የሰውን ዘር ከሲኦል ለማውጣት ስትል እንደ ሞተችና እንደ ተነሳች የሚሰጥ ይህ የድንግል ማርያም ሞትና ትንሣኤ የቤዛዊት ዓለምነቷ ትምህርት አለ ማለት ነው። በዚህም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ የሚሰበከው ወንጌል የተለየ ሁለት አይነት አዳኝ፣ ሁለት አይነት ወንጌል እንዲሰበክ የፈቀደች ቤተ ክርስቲያን አስብሏታል ማለት ነው። ቤተ ክርስቲያናችን ስለ ኃጢአታችን የሞተው ኢየሱስ ብቻ ሳይሆን ድንግል ማርያምም ስለ ኃጢአታችን ሞታ ተነስታለች ተብሎ የሚሰበክባት ቤተ ክርስቲያን ናት ማለት ነው። ይህ ደግሞ ማርያም ራሷ ክርስቶስ
ወይም መሲህ ሆናለች ማለት ነው። ማርያም ክርስቶስ ከሆነች ሰዎችን ማዳን የምትችልበት ብቃት ካላት ክርስቶስ መጥቶ ከእርሷ ተወልዶ መሞት አያስፈልገውም ነበር ማለት እኮ ነው። ወገኖቼ ነገረ ክርስቶስን አመሳጥራ አራቃ በምታስተምር ቤተክርስቲያናችን ውስጥ እንዲህ ያለ ኑፋቄ ሲስፋፋ ከመመልከት የበለጠ ውርደት ያለ አይመስለኝም። ይህን ስናገር እኔ በጣም አዝናለሁ። ቤተክርስቲያናችን ይህን ትምህርት ባስቸኳይ ካላስቆመችና እርምት ካላደረገች፣ እነዚህን መጽሐፍት ካላስወገደች በስተቀር ቤተክርስቲያናችን የልዩ ወንጌል ሰባኪ ብቻ ሳትሆን ያዳናትን ጌታ የካደች ልዩ ቤተክርስቲያን ሊያስብላትና በክርስትናው ዓለም ከህብረትም ሊያስወጣት የሚችል ትልቅ ኑፋቄ ነው። ወገኖቼ ድንግል ማርያም ስለ ሰዎች ኃጢአት ስትል ሞታ ተነስተታለች የሚለው ትምህርት የሚያስከትለው ችግር ምንድነው? እኔ አሁን ይሄን ስናገር ለምንድነው ይሄን የምናገረው? ችግር ስላለው ነው። የጌታችንን እናት ለመናቅ ወይም ለማንኳሰስ አይደለም። የጌታችን እናት ቅድስት ናት፣ ንጽህት ናት፣ ብጽህት ናት፣ በጌታ ፊት የከበረች ናት። ነገር ግን እንደዚህ አይነቱ ትምህርት ትልቅ ኑፋቄ ነው።